ጉድ አፍተርኑን ኤቭሪዋን፣ ዛሬ ስለ ፔሪዲክቴብል አንዳንድ መሰረታዊ ነገሮችን ለማየት እንሞክራለን። ይህንን ክላስ ሪኩዌስት ያደረጋችሁ የጠየቃችሁ ተማሪዎች እንደነበራችሁ አስታውሳለሁ። ዛሬ የኬሚስትሪ መምህር ሱራፌል አብሮኛል። አብረን በዚህ በክላስ ሩም ውስጥ አብረን ዲስከስ እያደረግን ቁም ነገር ልናስጨብጣችሁን እንሞክራለን። አብራችሁን ቆዩ። ሱሩ ራስን በማስተዋወቅ ወደ ክላሱ እናልፋለን። እሺ፣ እኔ ሱራፌል ባላሉ ተማሪዎች የኬሚስትሪ አስተማሪ ነኝ። ስለ ፕሬዲክቴብል ትምህርት እየላችሁ ቀርብ ያለው እንቀጥላለን። ስለዚህ አሁን እንደሰማችሁት የኬሚስትሪ መምህር አብሮኛል። ስለዚህ የመጀመሪያውን ሐሳብ በመስጠት ይቀጥላል። በየመሃሉ የተለያዩ ሐሳቦችን በመቀየር እናንተ ቁም ነገሮችን እንድትጨብጡ እንሞክራለን። ወደ ሌሰኑ እናልፋለን። እሺ፣ ሌሰናችን የሚሆነው እዚሁ ፊት ለፊታችሁ ስክሪናችሁ ላይ የምታዩት ፔሪዲክቴብል ነው። ይህ ፔሪዲክቴብል እንዴት ተሰራ፣ ኤሌመንቶቹ እንደዚህ ሲቀመጡ ምንን መሰረት አድርገው ነው፣ ፔሪዲክቴብሉንስ እንዴት መክፈል እና ማየት እንችላለን የሚለውን ነው የምናየው። በዚህ ፔሪዲክቴብል ላይ ኤሌመንቶቹ የተቀመጡት በአቶሚክ ነምበራቸው መሰረት ነው። አቶሚክ ነምበር ማለት የሁሉም ኤሌመንቶች ዩኒክ የሆነ ባህሪ ወይም ከሌላ ኤሌመንት ጋር የማይጋሩት ባህሪ አቶሚክ ነምበር ይባላል። አሁን እዚህ ጋር ድንገት ስለ ኤሌመንት የማያውቅ ሰው ድንገት እየሰማን ከሆነ ኤሌመንት የምንለው ነገር ከዚህ ከፔሪዲክቴብል ጋር እያይዘን የሆነ ነገር እንበል እስቲ። ኤሌመንት የምንላቸው ነገሮች በሙሉ እዚህ ጋር በትልቅ ሲምቦል የተጻፉት በቦልድ የተጻፉት ሌተሮች ኤሌመንት ናቸው። ኤች እዚህ ጋር የምታዩት ሃይድሮጅን ማለት ነው። ሃይድሮጅን ኤሌመንት ማለት ነው። ሃይድሮጅን ሌሎችም እዚህ ጋር ቢኢ ለቤሪሊየም ኤሌመንቶች ናቸው። እነኚህ ኤሌመንት ማለት ከሌላ ኮምፓውንድ ያልሆነ ወይም ከሌላ ኤሌመንት ጋር ያልተቀላቀለ ብቸኛ የሆነ ብቻውን የሆነ ነገር እንደማለት ነው። ስለዚህ እዚህ ጋር ዓለም ላይ ያሉ የሚታወቁ ኤሌመንቶች በሙሉ በምታዩት ፔሪዲክቴብል ላይ አሉ ማለት ነው። ከነኚህ ውጭ የሆነ ኤሌመንት የለንም ማለት ነው በዓለም ላይ። ስለዚህ ምን ማለት እንችላለን? እዚህ ፊት ለፊት በስክሪኑ ላይ የምንመለከተውን ፔሪዲክቴብል በማየት እንግዲህ ስክሪኑ ላይ ያለው ነገር ምንድን ነው? ስሙ ፔሪዲክቴብል በመባል የሚጠራ ነው። በተለያዩ ትምህርት ቤቶች ውስጥ በምንዘዋወርበት ወቅት ግድግዳ ላይ ተስሎ እንመለከታለን። ስለዚህ ኤሌመንት የሚባለው አንድ ቁጥር ላይ ለምሳሌ ኤች ሃይድሮጅን እሱ ኤሌመንት ነው። ሁለት ቁጥር ላይ ስንሄድ ደግሞ ኤች ኢ እሱኛውም ሌላ ኤሌመንት ነው። ኤል አይ ሶስተኛ ኤሌመንት ነው። ስለዚህ እነዚህ በትላልቁ በጥቁር ከለር የተጻፉ እነሱ ኤሌመንቶች ይባላሉ ማለት ነው። እንደምታዩት ኤሌመንቶችን ስንጽፍ የኤሌመንቶችን ውክል ስንጽፍ ሲምቦላቸውን ስንጽፍ ሁሌም ካፒታል ሌተር ነው የምናደርገው። የመጀመሪያው ሁሌም ካፒታል ሌተር ይሆናል። ሃይድሮጅን አንድ ብቻ ሌተር ካለው ካፒታል ሆኖ ይጻፋል። ሁለት ሌተር ካለው ግን ሁለት ፊደል ካለው የመጀመሪያው ካፒታል ይሆንና ሁለተኛው ሲምቦል ይሆናል። ልክ እዚህ ጋር የክሮሚየምን ማየት ይቻላል። የማንጋኒዝን ማየት እንችላለን። የአይረንን ማየት እንችላለን። ሁሌም የኤሌመንቶች ሲምቦል ሲጻፍ በካፒታል አንድ ብቻ ከሆነ በካፒታል፣ ሁለት ከሆነ ግን የመጀመሪያው ካፒታል ሁለተኛው ስሞል ይሆናል ማለት ነው። እንግዲህ ስለ ኤሌመንቶች ሲምቦል ይህን ካልን ፔሪዲክቴብሉን ከፋፍለን ማየት እንችላለን። እንግዲህ ይህን ያህል ስለ ኤሌመንት ሲምቦል ከተነጋገርን፣ ኤሌመንት ሲምቦል ስንል የኤሌመንት አሁን ለምሳሌ ሃይድሮጅን የሚለው ኤች በሚለው ኤሌመንት ተወክሏል ማለት ነው። ሃይድሮጅን ብለን ስንጽፍ ወይም ከምናወራ አንዳንዴ ለማሳጠር በኬሚስትሪኛ ኤች ልንል እንችላለን ማለት ነው። ኤች ለሃይድሮጅን ነው። ሂሊየም ብለን በረጅሙ ከምናወራ ኤች ኢ ብለን መግለጽ እንችላለን። ሌላ ኤች ኢ የሚባል የለንም፣ ሂሊየም ብቻ ነው ማለት ነው። ኦኬ፣ ስለዚህ ወደ ሁለተኛው ነጥባችን እናልፋለን። አይ ቲንክ አሁን ስለ ኤሌመንት ተማሪዎች ግልጽ እንደሆነላችሁ ተስፋ እናደርጋለን። ወደ ሁለተኛው ነጥባችን ደግሞ እንሸጋግራለን ማለት ነው። ወደ ሁለተኛው ነጥባችን ስንሄድ ይህም ፔሪዲክቴብል አንዳንድ ሰው ከላይ ወደ ታች ሊያየው ይችላል፣ እንደዚህ ሊያየው ይችላል፣ ወይም ደግሞ ከግራ ወደ ቀኝ ከዚህ ጀምረን
ወደዚህ ማየት ልናየው እንችላለን ማለት ነው። በሁለቱም ሳይድ ስናይ ፔሪዲክ ቴብሉን መከፋፈል እንችላለን ማለት ነው። ከላይ ወደ ታች የምናየው እይታ ግሩፕ ይባላል። እሺ፣ ስለዚህ አሁን አንድ ሰው ይህንን ፔሪዲክ ቴብል በተለያየ አቅጣጫ ሊመለከተው ይችላል። ከላይ ወደ ታች ሊመለከተው ይችላል፣ ከግራ ወደ ቀኝ ሊመለከተው ይችላል፣ እንዲሁም ደግሞ ከቀኝ ወደ ግራ ከተመለከተው ሪቨርስ ነው የሚሆነው። እንዲሁም ከታች ወደ ላይም ሊመለከተው ይችላል፣ በተለያየ አቅጣጫ ሊመለከተው ይችላል። ግን ትክክለኛው የምልከታውን መንገድ መሰረት ባደረገ መልኩ ደግሞ ትክክለኛው የምልከታ መንገድ ስንል ስንመለከት በአቶሚክ ነምበራቸው ኢንክሪዝ ማድረግ ወይም እየጨመረ መሄድ አለበት የምንመለከትበት እይታ። ይሄኛው ክላሲፊኬሽን አሁን የምንመለከትበት ሁለቱ ከአቶሚክ ነምበር ጋር የተያያዘ ነው። ከላይ ወደ ታች ስንመጣ 1 3 11 እያለ ይሄዳል። እዚህ ጋር 26 44 እየጨመረ መሄድ አለበት ስንመለከት። ከግራ ወደ ቀኝ ስንሄድም ተመሳሳይ ነው፣ 19 20 እያለ ይሄዳል ማለት። ስለዚህ ሪቨርስ ስናይ ፔሪድ ወይ ግሩፕ አይባልም ማለት ነው። ለፔሪዲክ ፕሮፐርቲ አሉ የራሳቸውን የቻሉ ፕሮፐርቲዎች፣ ለእነሱ ብቻ ነው የሚሰራ። ከቀኝ ወደ ግራ ማየት ወይም ከታች ወደ ላይ ማየት ለፔሪድ እና ለግሩፕ ግን ከላይ ወደ ታች እና ከግራ ወደ ቀኝ ብቻ ነው ማለት ነው። ስለዚህ ከላይ ወደ ታች ስናይ ይሄ ነገር ግሩፕ ክላሲፊኬሽን ይባላል። በአጠቃላይ 18 ግሩፖች አሉን። በዚህ ግሩፕ ማለት ለመጀመሪያ የመጀመሪያው ግሩፕ ይባለው ይሄ ነው፣ ዋን ኤ ይባላል። ከሃይድሮጅን እስከ ፍራንዚየም ድረስ ያለው ማለት ነው። ይሄ አንድ ግሩፕ። በሜን ግሩፕ ውስጥ ሜን ግሩፕ እና ሰብ ግሩፕ ብለን እንከፍለዋለን። ስለዚህ ኤች ኤል አይ ኤን ኤ ኬ አር ቢ ሲኤስ ኤፍ አር ዝም ብለን ኤሌመንቶቹን እየደረደርን ስንመለከት የመጀመሪያው ግሩፕ ዋን ይባላል። ግሩፕ ዋን ይባላል። ኦኬ። ሜን ግሩፕ ግሩፕ ዋን ሪፕሬዘንት የሚደረገው ግሩፖች ሁሌም በሮማን ነምበር ነው። በአረቢክ ነምበር ሪፕሬዘንት አናደርጋቸው። ግሩፖች ሮማን ነምበር ናቸው። ይሄ ሮማን ነምበር አንድ ነው። ይሄኛው ደግሞ ሮማን ነምበር ሁለት ኤ ወይም ግሩፕ ቱ ይባላል። ከቤሪሊየም ተነስተን እስከ ራንዲየም ድረስ ያለው ቢኢ ኤምጂ ሲኤ ኤስአር ቢኤ አርኤ እነዚህ ግሩፕ ቱ ግሩፕ ቱ ሜን ግሩፕ ይባላሉ። ሌላው ይሄ እዚህ ጋር የምታዩት ከዚህ እዚህ ድረስ ያለው ሰብ ግሩፕ ተብሎ የሚከፈለው ነው። እሱን እንመለስበታለን። መጀመሪያ ሜን ግሩፖችን እንቀጥል። ሜን ግሩፖቹ ሶስተኛው ግሩፕ በመካከል ያልፍና እዚህ ላይ ይጀምራል። ሶስት ኤ የሚባለው ሜን ግሩፕ ውስጥ ሜን ግሩፖች በኤ ሪፕሬዘንት ሲደረጉ ሰብ ግሩፖች ደግሞ በፒ በቢ ሪፕሬዘንት ይደረጋሉ። ግሩፕ ስሪ ከቦሮን እስከ ንህኔም ድረስ ያለው ነው። ስለዚህ ቢ ኤ አይ ጂ ኤ አይ ኤን ቲ አይ ኤን ኤች እሱ ግሩፕ ስሪ ነው። እነኚህ ግሩፕ ስሪ ናቸው። እሺ፣ ይህ መሀል ያለውን ሰፊውን ከ21 እስከ 30 ያለውን ኤስሲ ቲአይ ቪ ሲአር ኤምኤን ኤፍኢ ሲኦ ኤን አይ ሲዩ ዜድኤን እነዚህን ኤሌመንቶች ዘሎ ግሩፕ 3 እዛኛው ኮሎም ጋር ነው ሄደው። እሺ፣ እነኚህ ሰብ ግሩፕ የሚባሉት ሰብ ግሩፕ የሚባሉት ወይም ግሩፕ ቢ ይባላሉ። በቢ ነው የሚወከሉት። በኤ እና በኤዎች መካከል ነው ያሉት። በአንድና በሁለት እና ከሶስት እስከ ስምንት ባሉት መካከል ይገኛሉ። ስለዛ ነው ሰብ ግሩፕ የተባሉት። ወይም እዚህ ጋር ያሉ ኤሌመንቶች ብዙዎቹ ሜታል ኤሌመንቶች ናቸው። አራተኛው የካርበን ግሩፕ ነው። ስለዚህ እንደዚህ አራት ኤ ብለን እንጠራለን። ከዛ ከካርበን እስከ ፍሎርቪየም ድረስ ያለው ነው። ከዛ የናይትሮጂን ደግሞ አምስተኛ ግሩፕ ነው። ከዛ የኦክሲጅን ስድስተኛ ኤ ሜን ግሩፕ ናቸው። ከዛ ሰባት ኤ እና በመጨረሻም ኖብል ጋዝ ከማንም ኤሌመንት ጋር ሪያክት የማያደርጉት ኖብል ጋዞች ወይም ስምንት ኤ። አሁን ያሳየኋችሁ የሜን ግሩፕ ኤሌመንቶች ናቸው ማለት ነው። ሰብ ግሩፖችም እዚህ ጋር አሁን ምንድን ነው ትኩረት ብዙ ጊዜ የምናደርገው እዚህ ጋር የሜን ግሩፕ ኤሌመንቶች ላይ ነው። ሜን ግሩፕ ኤሌመንቶች የየራሳቸው ስም አላቸው። ሰብ ግሩፖቹ ግን የላቸውም ግሩፕ ፋሚሊ። ይሄ የሆነበት ምክንያት ሰብ ግሩፖች ስፔሻል የሆነ ፕሮፐርቲ አላቸው። እነኚህ ወጥ የሆነ ባህሪ አላቸው። ወጥ ማለት ከሌላ ጋር ኮምባይንድ ሲያደርጉ የሚሰጡን ኮምፓውንድ ፎርሙላ ተመሳሳይ ነው። ስለዚህ አሁን ይህንን ፔሪዲክ ቴብል ስንከፋፍል ሜን ግሩፕ የሚባሉ አሉ፣ እንዲሁም ደግሞ ሰብ ግሩፕ የሚባሉ አሉ። ሜን ግሩፕ የሚባሉት እዚህ ጋር በምስሉ ላይ ለመመልከት እንደምንሞክረው ለምሳሌ በቀይ ከለር ለማየት መሞከር እንችላለን።
በቀይ ከለር ለማየት እንሞክራለን። ለምሳሌ ይሄ እዚህ ጋር ማከብበት ይሄ ታች ድረስ የወረደው ይሄኛው የመጀመሪያው ሜን ግሩፕ ነው። ከዛ ሁለተኛው ደግሞ ከዚህ ጀምሮ እዚህ ድረስ ታች ድረስ ማከብበት ይሄኛው ሁለተኛው ሜን ግሩፕ ነው። ከዛ በመቀጠል ከዚህ እስከዚህ ያለው ሰብ ግሩፖች ስለሆኑ እንተዋቸዋለን። ዘለን ወደ ሶስተኛው ሜን ግሩፕ እናልፋለን። ሶስተኛው ሜን ግሩፕ ይሄውና በሶስት ቁጥር መጽፍበት ነው። አራተኛው ሜን ግሩፕ ይሄውና እዚህ ጋር፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ። ስለዚህ በጥቅሉ ምን ማለት እንችላለን? ስምንት ሜን ግሩፕ አለው ማለት ነው የፔሪዮዲክ ቴብል። ስለዚህ ስምንት ሜን ግሩፕ አለው ማለት ነው። ከዛ ከታች ደግሞ እዚህ ጋር በሌላ በቀይ የማከብበት ከዚህ ተነስቶ እዚህኛው ጋር 30ኛው ወይም ዜድኤን የሚለው ጋር ሰብ ግሩፖች ይባላሉ። ስለዚህ ስንት አሉ? እዚህ ታች ድረስ ያሉት። እሺ፣ እነዚህ ሰብ ግሩፖች ናቸው። እሺ፣ እንቀጥላለን። ሰብ ግሩፖች ናቸው። ብዙ ጊዜ በግሬድ 9 እና በግሬድ 9 ትምህርት ላይ ስለ ሰብ ግሩፕ ስለ ሜን ግሩፕ ነው በስፋት የሚወራው። ሰብ ግሩፖቹን በዩኒቨርሲቲ ደረጃ ከፍ እያለን ስንሄድ ብዙ ተንትነን እናያቸዋለን። ለሃይ ስኩል ተማሪዎች ግን ሜን ግሩፕ ላይ ነው ትኩረት የሚደረገው። ስለዚህ እያንዳንዱ ሜን ግሩፖች የራሳቸው ስም አላቸው። ለምሳሌ የመጀመሪያው ሜን ግሩፕ ዋን ኤ የምንለው አልካላይ ሜታል ይባላል። ስለዚህ አልካላይ ሜታል ከተባለን ከሃይድሮጅን ጀምሮ እስከ ፍራንዚ የሚያከበብ ነው ድረስ አልካላይ ሜታል ይባላል። ሁለተኛው ደግሞ ስሙ እዚህ ጋር ያለው አልካላይን እርዝ ሜታል ይባላል። ሁለቱ እንግዲህ ስትሮንግ ሜታሎች ያሉባቸው ግሩፖች ናቸው። ስለ ሜታል ስናወራ እንደነ ሶዲየም፣ ፖታሲየም፣ ማግኒዚየም ስትሮንግ ሜታሎች እዚህ ውስጥ ነው የሚገኙት። ስለዚህ የመጀመሪያው አልካላይ ነው። ሁለተኛው አልካላይ እርዝ ሜታል ይባላል። ሶስተኛው አልካላይ እርዝ ሜታል ይባላል። ሶስተኛው ላይ ስንመጣ እነኝን አክቹዋሊ ለመያዝ በጣም ቀላል ናቸው። ሶስተኛው ግሩፕ ላይ የቦሮን ፋሚሊ ነው የሚባል በቦሮን መጀመሪያ ላይ ባለው በዚህ ኤለመንት ነው የተወከለው። ቦሮን መጀመሪያ ስላለ ግሩፕ ሜን ግሩፕ ስሪ ላይ ቦሮን ፋሚሊ ይባላል። የካርበንም ተመሳሳይ ነው፣ ካርበን ፋሚሊ ነው የሚባለው ስሙ። የናይትሮጅንም ልክ እንደዛው ናይትሮጅን ፋሚሊ እንለዋለን። የኦክሲጅንንም ኦክሲጅን ፋሚሊ እንለዋለን። ስለዚህ ከሶስት እስከ ስድስት ያሉት በመጀመሪያው ኤለመንት ነው ፋሚሊ ተብሎ የሚወከሉት። የቦሮን ፋሚሊ፣ የካርቦን ፋሚሊ፣ የናይትሮጂን ፋሚሊ እና የኦክሲጂን ፋሚሊ። ግሩፕ ሰቨን ላይ ስንመጣ ሃሎጂን ይባላሉ። እነኚህ ሞር ሪያክቲቭ የሚባሉ በጣም ሀይሊ ሪያክቲቭ የሚባሉ ነሜታሎች እዚህ ጋር ይበዛሉ። እነ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን አይነት ኤሌመንቶች በቶሎ በመዋሃድ ይታወቃሉ። ሞር ሪያክቲቭ ናቸው። የነኚህ ስም ሃሎጂን ይባላል ማለት ነው። ሃሎጂን ይባላል ግሩፕ ስማቸው፣ ሃሎጂን ይባላል ሰባተኛው ግሩፕ። ስምንተኛው ደግሞ ከሂሊየም እስከ ኦርጋንዚየም ድረስ ያለው ይሄ ኦርጋንዚየም በነገር ላይ 2016 የተገኙ ኤሌመንቶች ናቸው። እዚህ ጋር ብታያቸው ማን ያገኛቸው ወይስ እንዴት የተገኙ? የተለያዩ ሳይንቲስቶች ጃፓን ውስጥ የተገኙ አሉ፣ አሜሪካን ውስጥ የተገኙ አሉ። አራት ኤሌመንቶች እነሱ በ2016 በቅርቡ ነው የተገኙት። ከዛ ነው ይሄን ፔሪዮዲክ ቴብል የተቀላቀሉ እዚህ እንጂ ከዛ በፊት እነኚህ ቦታዎች እዚህ ጋር ያሉት ክፍት ቦታዎች ነበሩ። ምንም አይነት ኤለመንት አልነበራቸው። ስለዚህ አዳዲስ ኤለመንቶች ሲገኙ ኢንክሉድ ይደረጋሉ ማለት ነው። ኢንክሉድ ይደረጋሉ፣ ለእነሱ የሚሆን ቦታ አሉ ማለት አለ። በተለይ ይሄ ፔሪድ ሰቨን የምንለው በኋላ ላይ ስለ ፔሪድ ስናወራ በስፋት እናየዋለን። እነሱ ለአዳዲስ ኤለመንቶች ሁሉ ክፍት ቦታ አለው። ስለዚህ ላይፍን ህይወትን ከማቅለል አንጻር እነዚህ ኤሌመንቶች ወይም ደግሞ የዚህ የፕሬዲክቲብል ኮንሴፕት ወይም ሀሳብ ከፍተኛ ሚና ይጫወታል ማለት ነው። ከፍተኛ ሚና ይጫወታል። በሙሉ የምንጠቀምባቸው ድራግ ከዛ በፊት ይችን እንጨርሳት እና ግሩፕ ስምንት ላይ ስሙ ኖብል ጋዝ ይባላል። ኖብል ጋዝ ወይም ኢነርት ጋዝ ይባላሉ። እነኚህ የምታያቸው ኤሌመንቶች በሙሉ ከማንም ጋር ይዋሃዱ፣ ሪያክሽን አያደርጉ። ምክንያቱም በራሳቸው ስቴብል ናቸው። በራሳቸው ስምንት አውተር ሞስት ሼል ኤሌክትሮን አላቸው። ኤሌመንቶች የሚዋሃዱት የመጨረሻ ሸላቸው ስምንት እንዲይዝላቸው ነው። እነኚህ ኦልሬዲ ስምንት አላቸው። ስምንት አላቸው። የኒየንን 28 ነው፣ ስምንት አለው። የአርገን 288 ኮንፊግሬሽን አለው፣ ስምንት አለው። የክሪፕተን 28 18 ስምንት ይሆናል። ስለዚህ ሁሉም ስምንት ስምንት አላቸው ወልታች ስንሰራ። በዚህ ምክንያት ኖብል ጋዝ ይባላሉ ማለት ነው። ይሄ ነው። ማንኛውም አይነት ድራግ፣ ማንኛውም አይነት ሳሙና፣ ማንኛውም አይነት ኬሚካል ነገሮች ሲሰሩ እንግዲህ እዚህ ውስጥ ኤለመንቶችን ፕሮፐር የሆኑ ኤለመንቶችን
ወስደን ነው ማለት ነው። ሳሙና የተለያዩ ቤት ውስጥ የምንጠቀምባቸው ሳሙናዎች እዚህ ውስጥ ያሉትን ነገሮች በማቀላቀልና በማደባለቅ የሚፈጠሩ ናቸው ማለት ነው። ናቸው ለምሳሌ ሶዲየም እና እዚህ ጋር ፖታሲየም እንተጠቅበን እሺ፣ የተለያዩ ለልብስ የሚሆኑ ሳሙናዎችን ሃርድ ሶፖችን ሶዲየም እንተጠቅመን፣ ለሰውነት ለፊት ለቆዳ የሚሆኑ ደግሞ ፖታሲየም እንተጠቅመን እንሰራለን ማለት ነው። ሶዲየምና ፖታሲየምን ስናቀላቀል ሶዲየምን ከውሃ ጋር ስናቀላቀል ሶዲየም ሃይድሮክሳይድ እናገኛለን። እሱ ሃርድ ሶፕ ለሚባሉ ለልብስ ማጽጃ ምናምን ይውላል። ፖታሲየምን ከውሃ ደግሞ አቀላቅለን ፖታሲየም ሃይድሮክሳይድ ላይ እንተጠቅመን ደግሞ ሶፍት ሶፕ መስራት እንችላለን። ኦኬ ዋው፣ በጣም ከፍተኛ ጥቅሜታ እንዳላቸው ነው የሚያሳየው። ስለዚህ ይህንን ክላስ የሚከታተሉ ፔሪዲክ ቴብልን ማወቅ፣ ስለዚህ ጉዳይ በደንብ በዝርዝር ማንበብና ማጥናት፣ የተለያዩ ለምሳሌ ሳሙናን ማምረት የሚፈልግ ሰው፣ አዳዲስ የሳሙና ምርቶችን ይዞ መምጣት የሚፈልግ ሰው ይህንን የፔሪዲክ ቴብል እውቀት በደንብ ማወቅና መረዳት መቻል አለበት ማለት ነው። ኦኬ፣ ሌላው ከፔሪዲክ ቴብል የምናገኘው እውቀት ፔሪዲክ ቴብል እንዲሁ አይተን ብቻ እንደ ኬሚስትሪ ተማሪ ፔሪዲክ ቴብልን በማየት ብዙ ነገሮች መናገር እንችላለን። ኦኬ፣ የኤሌመንት ሲምቦል መናገር ትችላለን። የኤሌመንት ኔም መናገር ትችላለህ። አቶሚክ ነምበር መናገር ትችላለህ። ማስ ነምበር መናገር ትችላለህ። ነምበር ኦፍ ኤሌክትሮኑን መናገር ትችላለህ በመቀነስ። ነምበር ኦፍ ፕሮቶን እና ኒውትሮን መናገር እንችላለን። ግሩፕ መናገር እንችላለን። ለምሳሌ ሶዲየም የትኛው ግሩፕ ነው ብንባል ግሩፕ 1 የሜን ግሩፕ እንደሆነ እዚህ ጋር በማየት መናገር እንችላለን። ኦኬ፣ ፔሪድ መናገር እንችላለን። የትኛው ፔሪድ ላይ ይገኛል የሚለውን መናገር እንችላለን። ስለዚህ ፔሪዲክ እዚህ ጋር የምታያቸው ቁጥሮች የእያንዳንዱ በትል በቦልድ የተጻፉ ቁጥሮች በደማቅ የተጻፉ አቶሚክ ነምበር ይባላሉ። በቀይ የምታከብበት ማለት ነው። እዚህ ጋር ደግሞ በትንሹ ላይታያችሁ ይችላል። ለምሳሌ የቫናዲየም 50.94 ይላል። ይሄ ማስ ነምበር ይባላል። ኒውትሮን ነምበር ኦፍ ኒውትሮንን ለማግኘት ከማስ ነምበር ላይ አቶሚክ ነምበር ስትቀንስ ማግኘት ይችላል። ሁሌም ደግሞ አቶሚክ ነምበር የምንለው ከፕሮቶን ጋር እኩል ነው። ከፕሮቶን ጋር እኩል ነው። ኦኬ። ስለዚህ አቶሚክ ነምበሩ 23 ነው ማለት ፕሮቶኑም ስንት ነው? 23 ነው ማለት 23 ነው ማለት ነው። አተሙ ደግሞ ኒውትራል ከሆነ ቻርጅ ያነኝ በሙሉ ኒውትራል ናቸው እዚህ ጋር። ኤሌክትሮንም አብሮ እኩል ይሆናል ከነ ፕሮቶንና አቶሚክ ነምበር። ስለዚህ በማየት ብቻ እነኚህን ነገሮች መናገር ይቻላል። ሁለተኛው ክላሲፊኬሽን ላይ እንሂድ። ጥያቄ ከሌለ እስኪ ወደ ሁለተኛው ክላሲፊኬሽን ላይ ከመሄዳችን በፊት በጣም ደስ የሚል ነገር ነው እያስተማርከን ያለው። ምክንያቱም የአሁን ሳሙና በነዚህ ኤሌመንቶች ውህድ መምጣት መቻሉ መፈጠር መቻሉ በጣም የሚያስደስት ነገር ነው። ምክንያቱም አሁን ምንድነው እኛ ዋናው እነዚህን ትምህርቶች በምናጠናበት ሰዓት ወደፊት አንድ የተሻለ ነገርን ይዞ መምጣት የሚችል አስተሳሰብን ለመገንባት ነው። ተማሪዎች እነዚህን ነገሮች ሲከታተሉ የራሳቸውን የሳሙና ምርት ማምረት የሚችሉባቸውን መንገዶች ለመጠቆም የሚያህል ጭምር ነው። ስለዚህ ደስ የሚል ሀሳብ ነው። ሀሳቡ ጥሩ ሀሳብ ነው። ፔሪዲክ ቴብልን በደንብ ዘርዝረው ለማወቅ ትንሽኛ ሀሳብ ካቀበልናቸው ዘርዝረው እያንዳንዱን ነገር ለመረዳት ይነሳሳሉ፣ ይበረታታሉ ማለት ነው። ሞጁላቸውን በማንበብ መጽሐፋቸው ላይ የሰፈሩ ነገሮችን በማንበብ እንዲሁም ደግሞ ጥያቄ ካላቸው ኮሜንቱ ላይ ለእኛ በመጻፍ እኛ ደግሞ በሌላ ክላስ ይዘንላቸው እንመጣለን ማለት ነው። ስለዚህ እኔ አሁን ጥያቄ የለኝም፣ ወደ ሁለተኛው ነጥብ ማለፍ እንችላለን። እንግዲህ ሁለተኛው ክላሲፊኬሽን ደግሞ ወይም መክፈል ፔሪዲክ ቴብል እይታ ማለት እንችላለን። ስናየው ከግራ ወደ ቀኝ ማየት ነው። ከግራ ወደ ቀኝ ስናይ ፔሪድ ይባላል። ከግራ ወደ ቀኝ ማየት ፔሪድ እንለዋለን። ሰባት ፔሪዶች አሉ በዚህ ፔሪዲክ ቴብል ላይ። ይሄ ከሃይድሮጂን እዚህ ጋር ጀምረን እዚህ ድረስ ያለው ፔሪድ አንድ ይባላል። ፔሪድ አንድ ይባላል። ኦኬ፣ የመጀመሪያው ፔሪድ። ፔሪዶች የሚጻፉት ወይም ሪፕሬዘንት የሚደረጉት በአረቢክ ነምበር ነው። ይሄ ፔሪድ አንድ ነው። ይሄኛው ፔሪድ ሁለት ነው። ይሄኛው ፔሪድ ሶስት ነው። ይሄኛው ፔሪድ አራት ነው። ይሄኛው ፔሪድ አምስት ነው። ፔሪድ ስድስት ነው። ይሄ ፔሪድ ሰባት ነው። ኦኬ፣ ፔሪድ አንድ እንግዲህ ሁለት ኤሌመንቶች ነው መቁጠር እንችላለን። እዚህ ጋር አንድ ሃይድሮጂን ያለን፣ እዚህ ጋር ደግሞ ሂሊየም ሁለት ብቻ ነው ያለው። ኦኬ፣ ፔሪድ 2 ደግሞ ፔሪድ 2 እና ፔሪድ 3 እያንዳንዳቸው 8 ኤሌመንቶች አላቸው። ፔሪድ 2 የሚባለው ከሊቲየም እዚህ ጋር ጀምሮ እዚህ ድረስ ያለው ኒየን ድረስ ያለው ነው። 8 ናቸው መቁጠር እንችላለን። 1 ኒየን፣ 2 3 4 5 6 7 8 ኤሌመንት አለው ፔሪድ 2። ፔሪድ 3 ከሶዲየም ተነስተን አርገን ድረስ ያለው እዚህ ድረስ ያለው እነሱም በተመሳሳይ 8 ኤሌመንቶች አሏቸው።
ፔሪድ 4 እና ፔሪድ 5 ደግሞ እያንዳንዳቸው 18 18 ኤሌመንት አላቸው። ፔሪድ 4 ይሄ ነው ከፖታሲየም ይነሳና ክሪፕተን ድረስ ይመጣል። ኦኬ መቁጠር እንቻለን። ይሄ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 ኤሌመንቶች አሉ። ኦኬ ፔሪድ 5ም እንደዛው ተመሳሳይ ነው 18 ኤሌመንት አለው። ከራንዲም ተነስቶ እስከ ዜነን ድረስ ያለው ማለት ነው። ይሄ ፔሪድ 5 ይባላል። ፔሪድ 6 እና ፔሪድ 7 ላይ ስንመጣ እነኚህን ነገር መጨመር ይኖርብናል። እዚህ ጋር ያሉት ይሄ የፔሪድ 6 አባል ናቸው። ኦኬ ታች ላይ ያለው አንታናይድ ሲሪዝ የሚባለው ደግሞ የፔሪድ 7 አባል ወይም ሜምበር ናቸው። ኦኬ ስለዚህ ስንቆጥር እነኚህንም እንቆጥራለን ማለት ነው። በዛ ምክንያት ፔሪድ 6 የምንለው ፔሪድ 6 የምንለው ከሲዚም ተነስተን እዚህ ድረስ ከራንዲም ይዘን እነኚህን ሁሉ ነው ማለት ነው። እዚህ ጋር ያሉት አጠቃላይ እነኚህን ስትቆጥር 32 ይበጣሉ። ላይ ያሉትም እና እነኚህን ላንታናይዶችንም ጨምረን ስንቆጥር 32 ነው። ፔሪድ 7 ኢንኮምፕሊት ፔሪድ ነው የሚባለው። ኢንኮምፕሊት ገና ያልተጨረሰ ለወደፊት የሚገኙ ኤሌመንቶች የሚጨመሩበት ፔሪድ ነው። እነሱን ታሳቢ አድርጎ ኢንኮምፕሊት ፔሪድ ነው፣ ያላለቀ ፔሪድ። ኦኬ ለወደፊት የሚገኙ ኤሌመንቶች እዚህ ጋር በመታወቂያቸው ቦታዎች ላይ ይቀመጣሉ ማለት ነው። እነኚህ በ2016 ከተገኙት መካከል ናቸው ኤሌመንቶች። ሌሎቹ ገና አልተገኙም። እዚህ ጋር ለምሳሌ 16 ገና አልተገኙም። እነኚህ ፕሮፐርቲያቸው ተጠንቶ እርግጠኛ ሲሆን ይጸድቃሉ ማለት ነው። ስለዚህ ፔሪድ 7 ኢንኮምፕሊት ነው፣ ለወደፊት የሚገኙ ኤሌመንቶች ነው። እንደዛም ሆኖ ግን እነኚህ የፔሪድ 7 አባል ሜምበር ናቸው፣ አብሮ ይቆጠራሉ። እዚህ ጋር እዚህ ድረስ ያሉት ማለት ነው፣ እስከ 103 አቶሚክ ነምበር ድረስ ያሉት። ስለዚህ እነኚህ ሁለቱ በዛ ምክንያት ኢነር ትራንዚሽን ነው የሚባሉት። ኢነር የተባሉበት ምክንያት እዚህ ውስጥ ናቸው፣ አቶሚክ ነምበራቸው ከዚህ የሚቀጥሉ ናቸው። ለምሳሌ እዚህ ጋር 56 ይላል አይደል? 57 እዚህ ጋር ይቀጥላል። እስከ ስንት ድረስ ይመጣል? እስከ 71። ከ71 ቀጥሎ 72 ይላል አይደል? 72ን ስንመጣ እዚሁ ነው የምናገኘው። ስለዚህ በዚህ መካከል ይወጡ ስለሆኑ በዛ ምክንያት ኢነር ትራንዚሽን ተብሎ ይጠራሉ። ኦኬ የፔሪድ 6 እና የፔሪድ 7 አባላት ናቸው። ስለዚህ ይሄን ፔሪድ 6 ማለት ይችላል፣ ይሄን ደግሞ 7 ማለት ይችላል ማለት ነው። ኦኬ ስለዚህ ሁለተኛው ክላሲፊኬሽን ይሄን ነው የሚመስለው። አሁን ምንድነው ፔሪዶችን ለመሸምደድ የምንጠቀምባቸው ነገሮች አሉ። ስለነሱ ለምሳሌ ታቃቸው ጋሉ ይናወራስ አንድ ማቃቸዋለሁ። አሁን እዚህ ጋር ሶስተኛው ላይ ከሊቲየም ተነስተን ሶስተኛው ላይ ከሶዲየም ተነስተን ወደ ቀኝ ጉዞ ስናደርግ ኤንኤ ኤምጂ ኤኤል ኤስአይ ፒ ኤስ ሲኤል ኤአር የሚባሉ ኤሌመንቶች አሉ። እነዚህን ኤሌመንቶች ለማስታወስ እና ለመሸምደድ ከምንጠቀምባቸው መንገዶች መካከል አንዱ ምን እንደነበር አስታውሳለሁ። ኤንኤ ና መንግስቱ፣ ኤምጂ መንግስቱ፣ አገር ሲረጋጋ፣ ፖለቲካ ሲሰፍን፣ ክሎሪን አርግበት ብለን የመሸምደድ መንገዶችን ለማወቅ ምክንያቱም ቀለል ለማድረግ እና ለማስታወስ ይህንን መንገድ እንጠቀም ነበር። ኢንተረስትድ ደስ የሚል ነገር ነው። ስለዚህ ና መንግስቱ፣ አገር ሲረጋጋ፣ ፖለቲካ ሲሰፍን፣ ክሎሪን አድርግበት እንል ነበር ማለት በሚለው አረፍተ ነገር ውስጥ የፔሪድ 3 ኤሌመንቶችን መዘርዘር ይቻላል ማለት ነው። ግን ተማሪዎች እንደዚህ አይነት ነገሮች ሊኖሩ ይችላሉ። እናንተም በዚህ መንገድ ተጠቅማችሁ በሌላም ሊሆን ይችላል ለመሸምደድ መሞከር አለባችሁ። ቢያንስ እስከ ፔሪድ 4 3 ድረስ ያሉትን ቀለል ስለሚሉ መያዝ ይቻላል ማለት ነው በዚህ ሲስተም። ስለዚህ እግረ መንገዳችሁን እስቲ እናንተ እነዚህን ኤሌመንቶች ለማስታወስ የምትጠቀሙባቸው መንገዶች ካሉ አሁን ከተናገርነው ጋር ተያይዞ ኮሜንቱ ላይ ብትጽፉልን እኛ ደግሞ ያንን በመመልከት ለሌላ ተማሪዎች ማጋራት እንችላለን። ለማስታወስ የተለያዩ መንገዶች ስላሉ ማለት ነው። ሌሎች ካሉ ደግሞ አንተ ብታጋራን ትችላለህ። ለምሳሌ ፔሪድ ዋን ላይ ያዩት ኢንተርኔት ላይ ያዩት ነገር ነው። ፔሪድ ዋን ላይ ሃይድሮጅን እና ሂሊየም ስላለን ሃይድሮጅንን ሃይ በሚል ሪፕሬዘንት ያደርጉታል። ሂሊየም ለማለት ደግሞ ሄሎ ብለው ይገልጹታል። ስለዚህ ሃይ እና ሄሎን በማወቅ ብቻ
ሃይድሮጂን እና ሂሊየም ወይም ፔሪድ ዋንን መናገር ትችላለህ ማለት ነው። ኦኬ። ይሄ አንዱ ነው። ሌላው ደግሞ አንድ እዚሁ የነበረ ባልደረባችን የተናገረው አለ። ሮናልዶ ዘንጦ ከረባት አድርጎ ኒውዮርክ ሄደ የሚለውን አሁን እየከበብን ማየት እንችላል። አርኤንን ምን የግሩፕ ስምንት ወይም የኢነር ጋዞች ለመሸምደድ ስትፈልጉ ከታች ወደ ላይ ነው የሚሸመደደው። ከዚህ እንጀምራለን። ሮናልዶ በጣም ማለት አሬን ነው። ታዋቂ የእግር ኳስ ተጫዋች ነው። ዘንጦ ማለት ዜድ ኢ ወይም ዜነን የምንለው ነው። ከረባት ከረባት አርጎ ስንል ደግሞ ክሪፕተንን ነው። ይሄን ነው። ሌላው አርጎ ኤአር አርጎ ስንል ደግሞ ከረባት ስንል ክሪፕተን ነው። አርጎ ስንል አርገንን ነው። ይሄን ነው ማለት ነው። ኒውዮርክ ኒውዮርክ ደግሞ ኒን የሚለውን ይወክልና ሄደ ሄደ ደግሞ ሂሊየምን ይወክል። ስለዚህ ከዚህ ጀምራችሁ በዚህ መንገድ መሸምደድ ይቻላል። አሁን እኛ ምንድን ነው እያሳየናችሁ ያለ ነው የተለያየ የመሸምደጃ መንገዶች ነው፣ አእምሯችሁ ውስጥ የምታስቀምጡበትን መንገዶች ነው። ተማሪዎች በተለያየ አጋጣሚ እነዚህን መንገዶች የተለያየ መንገዶችን በመጠቀም በቃ እንዳለ ጥጥት አድርገው የሚሸመድዱ ተማሪዎች አሉ። እነዛን መንገዶች የመጠቀምና የመፍጠር አቅማችሁ መዳበር መቻል አለበት። እኛ ሮናልዶ ዘንጦ ከረባት አድርጎ ኒውዮርክ ሄደ፣ ሌላ ሰው ደግሞ ይሄንን በሌላ መንገድ ሊለው ይችላል። ራሳችሁም ሊፈጥሩ ይችላሉ ተማሪዎቹ በራሱ። ይሄ ካለ ለሌሎች ውስጥ ብላችሁ ፈልጋችሁ አጥንታችሁ ፈጥራችሁ ለእኛም ሼር ብታደርጉን እንደዚህ የማስተማሪያ እንጠቀምበታለን። በጣም ደስ የሚል ነገር ነው። ወደ ሌሎቹ ደግሞ ማለፍ እንችላለን። ሌሎቹ እነኚህ ናቸው። የተወሰነ ወይ በኔክስት ክላስ ፔጁ እንትን ብለን ሶስት ክላሲፊኬሽኖች አሉ። ልክ እዚህ ጋር ጽፈን ለማሳየት እንዲመች በብሎክ መክፈል እንችላለን። ኤሌመንቶቹ አሁን ያየናቸው በፔሪድ ሲከፈሉና በግሩፕ ወይም ደግሞ ከላይ ወደ ታች ከቀይ ወደ ግራ ነው። ኦኬ። ሰባት ፔሪድ አለ። እነኚህ ማለት ናቸው። እነኚህ በፔሪድ ሲከፈሉ ናቸው። እሺ። በግሩፕ ሲከፈሉ ደግሞ እዚህ ጋር በሜን ግሩፕ እና በሰብ ግሩፕ ያሉ ናቸው። ከላይ ወደ ታች መመልከት እነኚህ ያለ። ሌላሽ ክላሲፊኬሽኖች አሉ። እነኛ ክላሲፊኬሽኖች ደግሞ በኤሌመንቶቹ ባላቸው ኤሌክትሮን ኮንፊግሬሽን ተነስተው ኤሌክትሮን ኮንፊግሬሽን ማለት ለምሳሌ የሊቲየም ሶስት አቶሚክ ነምበር አለ። ሊቲየም ማለት እዚህ ጋር ያለው ኤሌመንት ነው፣ ሶስት ነው አቶሚክ ነምበሩ። ኤሌክትሮኑም ሶስት ነው፣ ኒውትራል ስለሆነ ቻርጅ ስለሌለው ሶስት ኤሌክትሮን አለ። ስለዚህ ኤሌክትሮን ኮንፊግሬሽኑን ስንጽፍ የመጀመሪያው ዋን ኤስ የሚባል ኦርቢት አለ ዲያግራማችን። እሱ ሁለት ይይዛል፣ ኤስ ሁለት መያዝ ስለሚል እሱ ሲሞላብህ ወደ ቀጣይ ወደ ሀይ ኤነርጂ ሌቭል ትሄዳለህ። ከሱ ቀጥሎ የሚመጣው ቱ ኤስ የሚባል ዲያጎናል ሩል አለን። ስለ እሱም አውርተን ሩሉን ደግሞ መያዝም አለብን። ስለዚህ ሶስት ኤሌክትሮን አሉ። ሁለቱ እዚህ ጋር ከገቡ ስንት ይቀረናል? አንድ። አንዱ ወደ ቀጣይ ይገባል፣ ወደ ቱ ኤስ ዋን እዚህ ጋር አስገባል። የመጨረሻው ኤሌክትሮን የገባበትን ሰብሸል አይተን ብሎኩን መናገር እንችላል። ይሄ ሰብሸል ኤስ ሰብሸል የሚባሉ ስለዚህ ይሄ ኤለመንት የሚገኘው ኤስ ብሎክ ውስጥ ነው ብላችሁ የምትናገሩበት የምንከፋፍልበት አለ። በዚህ መሰረት አራት አይነት ክላሲፊኬሽን ይኖረናል። ኤስ የሚባል ኤስ ብሎክ፣ ፒ ብሎክ የሚባል፣ ዲ ብሎክ የሚባል እና ኤፍ ብሎክ የሚባሉ ክላሲፊኬሽን። እነኝን እናያቸዋለን። ኦኬ። እነዚህን እንግዲህ በቀጣይነት የምናነሳቸው ሀሳቦች ይሆናሉ። እስቲ እንደዚህ በሁለት እየተቀባበልን እየተነጋገርን የቲም ቲችንግ ከሚባለው መንገድ አንዱ ነው። እንግዲህ ማስተማር የተለያዩ መንገዶች አሉት። አንድ ግለሰብ ወይም ደግሞ አንድ መምህር ብቻውን ያስተምራል፣ ወይም ደግሞ ለሁለት ለሶስት በመሆን ደግሞ እንደዚህ አሁን ከባልደረባዬ ጋር አብረን መማማር ይቻላል። የትኛውን የማስተማር መንገድ ተመቻችሁ? በዚሁ አጋጣሚ ኮሜንት ብትጽፉልን፣ ኮሜንቱ ላይ ሀሳባችሁን ብታሰፍሩ፣ እኛ ከእናንተ ኮሜንት በመነሳት ችግሮችን ሶልቭ ለማድረግ እንሞክራለን ማለት ነው። አብራችሁን ስለቆያችሁ በጣም እናመሰግናለን። በእውነቱ ጥሩ ጊዜ እንደነበረኝ አስታውሳለሁ። መምህር ስሩ በጣም አድርጌ አመሰግናለሁ። ተገኝተህ ሀሳብህን በዚህ አይነት ሁኔታ ልታስጠናንና ልታስተምረን ፈቃደኛ ስለሆንክ በጣም አድርጌ አመሰግናለሁ። እናንተ ደግሞ ተማሪዎች ይህንን ክላስ ለሌሎች ሼር በማድረግ ሌሎች ተማሪዎች እንዲያገኙት እንድትተባበሩ ጠይቃችኋለሁ። ወደ እኛ ቻናል በመምጣት ከእኛ ጋር እውቀታችሁን ማድረጀት እውቀታችሁን ማሳደግ ትችላላችሁ። በሌላ ክላስ እስከምንገናኝ መልካም ጊዜ። ቻው።